ተግታችኋል አላህ Subhanahu Wa Ta'ala ፍቃድ ሆኖ በከታ ስርጭት ለመገናኘት ፈጥናል አላህ Subhanahu Wa Ta'ala ረመዳናችንን ይቀበለን እንንቀራው ቁርአን ሰደቃችንን ይላዩ መልካም ስራዎችን አላህ Subhanahu Wa Ta'ala ይቀበለን ኢንሻአላህ አላህ Subhanahu Wa Ta'ala ፍቃድ ከሆነ ለአንድ ሰዓት ያክል አብረን የምንቆይ ይሆናል አስተዋውቃለሁ የሀበሾች አሻራ ትናንትና ዛሬ ያለሳችን ያው የሀበሻ ስም ሲነሳ ተጎኔ ማን እንደሆነ ወይ ደግሞ ማን እንዳለ ተጠራጥራችሁ አይቀርም ፈጣት ፕሮፌሰር አደም ካሚል ፓሪስ ኢንሻአላህ ከኔ ጋር ቆይታ የሚያደርጉ ይሆናል በዚህ በሀበሾች ዙሪያ ተለያዩ ነጥቦችን አንስተን እየተወያየን ለአንድ ሰዓት ያክል አብረን ቆይታ እናደርጋለን السلام عليكم وعليكم السلام ورحمه الله وبركاته كل اخر العشره ذي الحجه طيب ان شاء الله رمضان الحمد لله رمضان الله يقبلا الله يقبلا تمركاجاتنا كلنا مسلمين برسب يالبت نعم الله يزين فيروس يمرش ارجو ان شاء الله ودا نبرنبت ودا بوتاچن ودا كبراچن من ملص الله يرجن ايهنا انقدي طياقياچن ان شاء الله ومعرض الله بعزيز ان شاء الله يا زاريو رساچن يا حبشوچ اشاراتنا انتنا زاري يميل يهونال بنبي صلى الله عليه وسلم زمن ينبروا صحابوچ بزو للاسلام يبركتوچ نغر الله እንዲሁም ደግሞ መተን ወደ ዘመናችንም ስንመጣ ብዙ ሀበሾች ለዚህ ለኢስላም ብዙ ያበረከቱት ነገር አለ ተመልካቾችም ይሄን እንዲገነዘቡ ይሄን እንዲማሩትና እንዲረዱት አጫጭር የሆኑ ነጥቦችን አንስተን ኢንሻአላሁ ተዓላ አብረን ቆይታ የምናደርግ ይሆናል የመጀመሪያው ነጥብ ዳንሳው ፈልገው እሱን በደንብ እንዲያባሩልን ይፈልገው ሀበሾች በነብዩ አለይሂ ሰላቱ ወሰለም ዘመን የነበሩት ሀበሾች የነበራቸው ሚና ለዚህ ለኢስላም ያበረከቱት ነገር ምንድነው? ነብዩ አለይሂ ሰላቱ ወሰለም ከሳቸው ጋር ሆነው ያበረከቱት የሰሩት ያደረጉት አስተዋጽኦ ምን ይመስላል የሚለው ለምን ብዙ ጊዜ ታሪክን ስናይ በተለይ የኢስላምን ታሪክ ስናነብ ሀበሾች ብዙ ጊዜ ተደጋግሞ ይነሳል የሀበሾች ታሪክ ይነሳል ሌላ ሀገር ብዙም ይነሱ የሉም ሀበሾች ግን ብዙ ተደጋግሞ ሲነሳ እንመለከታለን ይሄን ሚስጥሩ ምንድነው ሚለው አንድ ላይ አያይዘው ኢንሻአላህ ያብራሩልናል بسم الله الرحمن الرحيم السلام عليكم ورحمه الله وبركاته የዚህ ሀበሾችና የሀበሻን ክብር በእስልምና ለማወቅ ስንፈልግ የእስልምና ሃይማኖትና የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ተላቅነት አብረን ግምት ማስገባት አለበት ምክንያቱም የነሱን ተላቅነትና ሃያልነት ካላወቅን የኛንም ክብር በዚህ እምነት ላይ በዚህ በነብዩ ዙሪያ ሰለላሁ ዐለይሂ ወሰለም የነበረንን ክብርና ቦታ ማወቅና መገምገም አንችልም ማለት ነው። ስለዚህ እንደሚታወቀው የእስልምና ሃይማኖት ይዞታው ዓለም አቀፋዊና ለጥቁርም ለነጭም የመጣ ነው ክልላዊ ብቻ አይደለም አንድ ይሄ ክልላዊ ምልዩ ቀደም ሳሉት መልእክቶች ምንም እንኳን ሁሉም እንኳን የእስልምና ሃይማኖት ጠሪ ቢሆኑ ባለ አንድነት እንዳመልክ ኡማውን የሚፈልጉ ከመሆናቸው አንፃር ይሄ ግን ነብዩ መሐመድ ዘውት የመጡ ሰለላሁ ዐለይሂ ወሰለም ምልክት ዓለም አቀፋዊ ዘውታ ያለው ነበር ከሳቸው በፊት የነበረው ክልላዊ ብሔራዊ ጎሳዊ ነበር ማለት እንችላለን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሌሎች ነቢያቶች ለየት የሚሉት ምልክታቸው ዓለም አቀፋዊ ነብይነታቸው ዓለም አቀፋዊ ዘውታ ያለው ነበር ያለፉትንም ኡማ ታሪካቸውን ከሰው ልጅ ከተፈጠረበት ጀምሮ ስከነበሩበት ድረስ እሳቸውም የነበሩበትን ዘመን ከዛም ቀጥሎ የሚመጣው ነው የዛኛውንም ዓለም በሙሉ ያሳወቃቸው ነበር ማለት እንችላለን ለዚህ ብሎ ማይንት ቁርአን ለሃዋይን ወይላ ወህዩን ይውሃይላል ምናገሩት ቢያስቡትም በሙሉ ከራሳቸው የመጣ አይደለም እና ስለዚህ ይህ ነብይ ሰለላሁ ዐለይሂ ወሰለም በዚች መሬት ላይ የቆዩት 63 ዓመት ነው ከዛ ውስጥ በሁለት እንከፍለዋለን የመጀመሪያው 40 ዓመት ማለት ከ670 እስከ 610 የነበረውን ዘመን ብናይ ያን ጊዜ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም 40 ዓመት እስከሚሞላቸው ድረስ በመካ ቁረሾች በኩል ፈታዊ መሐመድ ታማኙ መሐመድ እውነተኛው መሐመድ የሚል መረጃና ወይ መለያ ነበር የነበራቸው አንድ ምሳቸውን የሚወግዛል ነበርም እንዳውም ሁሉም ችግር ሲያጋጥማቸው እሳቸው ጋር ነበር ሄደው መፍትሄ የሚያገኙት ማለት እንችላለን ውሳኔያቸውም ተቀባይነት ያገኝ ነበር ከማንኛውም ሱሰኝነት የጠሩ ስለነበረ
ፍታዊ ሐቀኛ ስለነበሩ ውሳኔያቸውን በጸጋ ይቀበሉ ነበር። ይሄ መጀመሪያው ዙር ነው። እንግዲህ እዚህ መጀመሪያው ዙር ህይወታቸው ላይ ማለት ከ610 ጀምሮ ወይም ከ570 ጀምሮ የኛ የሀበሾች እነማን ነበሩ በዛን ጊዜ የሚለውን እንደብቅ አንዷን እንኳን እናነሳ የኡማይመን ታሪክ እናገኛለን። ኡማይመን ማናት የሚለው ነገር ወደዛ ዝርዝር አንገባም። ኡማይመን ከናቴ ቀጥላ ናቴ ከቤተሰቦች የተረፈች ቤተሰቤ ብለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የጀነት ሴት ብለው የመሰከሩላት እሷ ነበረች ማለት እንችላለን። ኡማይመን ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ካባታቸው ምንም ነገር አልወረሱም ማለት ንብረት አልወረሱም፣ ቦታ አልወረሱም፣ ቤት አልወረሱም። ይወረሱት 5 ግመሎችና ይቺ ሀበሻዊቷ መቤት ኡማይመን ብቻ ነበር ማለት። ይሄን እንግዲህ ወቡሐብን ከናዛ ላይ ሳቸው ነው ታሪክ ማግኘት እንችላለን። ስለዚህ ኡማይመን በዛን ጊዜ ሀበሻዊቷ መቤት ይሄንን ለተላቅ ነብይ የታጨ ለተላቅ መልኩ የታጨ ለተላቅ ሪሳላ የታጨትን ይሄንን ወጣት ከህፃንነት እስከ ጎልማሳነት ሳትለይ ሌት ቀን አብራ ያሳለፈች ናት ማለት እንችላለን። ምንም እንኳን በአላህ በኩል ጅብሪል ልኮ ፈስፍር ፈይነከ ቢአዩኒና የሚለው ነገር እንኳን እንዳለ ሆኖ ጥበቃ ቢያደርግላቸው በጅብሪል ለማከምከናቱን ጅብሪል 2400 ጊዜ ነው ወረደ በነብዩ ዘመን። ያ እንዳለ ሆኖ ከመንፈሳዊ አንፃር ግን ሰው ናቸውና እንደ ሰው መሆናቸው ያስፈልጋቸው ነበር። ያንን ያሟላች ማናት ኡማይመን ነበረች ማለት እንችላለን። ለዚህ ብላ ከያንዳንዱ ትሩፋት ጅብሪል ከመበረከተው ለነብዩ መሐመድ ተቋዳሽ ነበረች ማለት እንችላለን። ለዚህ ብላ ህይወቷን በሙሉ የሰጠችው ለነብዩ ነበር ማለት እንችላለን። ይሄ እንግዲህ እስከ 40 አመት እስከሚሞላቸው ድረስ ይሄ ደይደት ነበር። ልጅነት ተነስተው አው ከልጅነት ከጻነት ምክንያቱም አባታቸው በርግዝናቱ እናታቸው በ6 አመታቱ ከዛ ወደ አያታቸው ተጠለሉ ተሰደዱ ከዛ ወደ አጎታቸው ሁሉ ስደት አብራ ተደየችም አብራ ነበረች ማለት እንችላለን። ስለዚህ ኡማይመን ለዚህ ነው ትልቅ ቦታ የነበራት። ህይወቷን በሙሉ አየሰዋቸው ለሳቸው ምልክት ተግባራዊ እንዲሆን ክራቱን ታቀ ነበር። ሲወለዱ ጀምሮ ብዙ ታምሮች ይታዩ ነበር። ስለዚህ ይሄ ተፈጥሯዊ ሰው አይደለም ለትልቅ ነገር የታጨ ነው የሚለውን ግንዛቤ ነበራት ማለት እንችላለን። ይሄ 40 አመት ሞላቸው ጊዜ ያን ጊዜ ምን ይመጣል የመጀመሪያ አዋጅ እቅራ ቢስሚ ረቢከ الذي የሚለው ወህይ ወረደ ወህይ ወረደ። ይሄ ሁለተኛው ክፍል ሊመጣ ነው እንግዲህ ወህይ ሲመጣ እቅራ የሚለው ነገር ሲያነቡ ይሄ መቼ ነበር በ610 ነው ዲሮባ ቁጣጣር ያን ጊዜ እንግዲህ እስከ 613 ምስጥራዊ ጥሪ ሲያደርጉ ቆዩ። የት ነበር የሚያደርጉት? ጋሩ ሒራ ይሄዳሉ ከጓደኛቸው ከአቡበክር ጋራ። እዛ ካፍቴሪያ የለም ምን የለም ምግብ አያገኙም የሚጠጣ ውሃ የለም። ስለዚህ ሁለተኛው የሀበሻው ደግሞ ክብር ሊመጣ ነው። ይሄ ማን ነው? የቢላል ሚና መጣ። ቢላል እንደሚታወቀው ግመል ጠባቂ ነበረ። ስለሳቸው ግንዛቤ ነበረው ማየት ይመኝ ነበረ። ስለዚህ ወደዛ ሄደው ግመሎቹና ፍየሎቹን በሚያሰማራበት ሰዓት ላይ ነብዩ ሰለላሁ ዐለይሂ ወሰለም ከዋሻው ወጣ ብለው አንተ ወጣት ወተታለህ ወይ ይሉታል። እኔ ምንም የለኝም ግን ያለችኝ ችለኔ ስንቅ የመጡ ምክንያቱም አገልግላይ ሰጠው ምን የለውም ለእኔ ስንቅ የምትሆን ትንሽ ወተት ያላት አንዲት ፍየል ብቻ ናት ያለችኝ እንጂ ሌሎቹ ደርቀዋል ይሏቸዋል ይላቸዋል ለነቢዩ። እሱም ያን ጊዜ ደስታ ተሰምቶት ነበር ምክንያቱም ስለ ነቢዩና አቡ ጃህል ሲዋሩ ሀቀኛ ነገር እኩልነት ይላል ጥቁሮች እኩል ገነዘቤ ግን መቼ እንደሚያቸው የሚ ነበር። ስለዚህ ነዳ ፍቀድልኛ ከድንጋይ ጠረብጠረብ አድርገው ኮሌ እንለዋለን በገጠር ያንን አመጡና እዛ ላይ ብስሚላ ብለው ሲሄድጓት አጋተች ፍየሏም አቡበክርም ጠጡ። እዚህ ላይ ተመልከት መጀመሪያ እሳቸው እንኳን ጠጡም ነቢዩ ሰለላሁ ዐለይሂ ወሰለም ለአቡበክር ከዛ ለቢላል ከዛ እሳቸው ሶስተኛ ጠጡ። እዚህ ላይም አንዱ ሌላ የማረከው ነገር ነበር። ከዛ ቀጥሎ ምን አሉት? እስልምና መቀበል ፈልጋለሁ ስሉት እንደ ዝግጁ ነኝ አለ። እስልምናውን ዘዋወጀ። ለዚህ ነው በሴቶቹም ከከድጃ ቀጥላ ኡማይመን ነበረች በወንዶቹም ቢላል መጣ ማለት ነው ሁለተኛ። ይሄም ክብራችን ነው ሁለቱም ላይ ሁለተኛ ደረጃ ላይ አዎ ሁለተኛ ደረጃ መጣ። ቢላል እንግዲህ በየቀኑ እየተመላለሰ ይሄን እንደ ምግብ ያቀርብላቸው ነበር። አቡ ጃህል የፍየሎቹ ላይ ለውጥ ሲያይ ተአምሮችን ያካል በነቢዩ ሰለላሁ ዐለይሂ ወሰለም የሚከሰቱት ይሄ አቢላል እነኛ ፍየሎች የወሰደ እዛ መሐመድ ጋር ነው የሚውለው። ስለዚህ ከልኩሉት ይላል ተከለከለ። ቢላል ግን ላመነበት ነገር ወሳኝ ነገር ከሆነ አይመለስም ነበረ።
ምንም እንኳን እስልምናው ደብቅ ቢሉት ነብዩ ሰለላሁ ዐለይሂ ወሰለም ጉልህ አወጣውና ደፍቶታ ካባው ዙራ ላይ እንግዲህ መገረፉ መሰቃየቱ እዛ ጀመረ። እንግዲህ ይሄ መቼ ነበር? በ613 የሆነ ነበር። 613 ከ10 እስከ 13 ማለት ነው። 613 ላይ ኔሮባ ቁጣጥ ነው የሚሄደው። ሰበር ዜና ይመጣል አስቸኳይ አዋጅ። ያ ዩሃል ሙደሲር ቆም ፋንዲር በልክ ማውንዝለ ኢለክ ፈለም ተፋል ማ በልክት አንተ መሐመድ ትሪም በማ ቦብሻል አስተላለፍ ለውጥ አወጁ። ለውጥ አወጁት ምንድነው? በፖለቲካ በማህበራዊ በሶሻል በኢኮኖሚ በእምነት በሁሉም ነገር ለውጥ አወጁ። ያ የነበረው የጣቁት አምላክ ካንዱ ከወርቅ የሚገዛ አንዱ ከናስ የሚገዛ አንዱ ከብር የሚገዛ አንዱ ከዚህ የተሰራው ጣቁት ሲያመልክ የነበረው በሙሉ ያንን ትተክ ወደ አንድ አምላክ ናቶሎ ሲባል ያን ጊዜ ተቃውሞ ተነሳባቸው። ያ ሁሉ ሰጡ የነበረው ለነብዩ ሐሳብ ተቀየረ። ፈጣቀ ማነጣን ቋይ መሐመድ ወሸተኛው መሐመድ ማለት ጀመሩ። ይሄ አቋም ደግሞ በመካ ቁረሾች ብቻ አልነበረም። መካ በ25 ጎሳዎች የተካነች ነበረች። በዙሪያው የነበሩት ባለስልጣኖች እና ሂራክ እና ኪስራ ሳይቀሩ ይሄ መረጃ ወሰዱ። በጭንቀት ላይ ወደቁ። ምክንያቱም ተአምሮች ታይተዋል። መጀመሪያ ሳቸው ሲወለዱ የኪስራ 1000 አመት የቆየው ሳጣፋ 14 ሚሊዮን መስኮቶች ተረገፉ። ብርሃኑ ከመካ እስከ ሻም ሄዷል። ስለዚህ የመጨረሻው ነብይ እንደመጣ ያውቁ ስለነበረ ይሄን ለውጥ ደግሞ ሲያውጁ ተደናገጡ። አማን አብረው አጋር ሊሆኑ ነው ከቁረሽ ጋር ማለት ነው። በአቋም ነብዩን በመጥላትና በማጥላላት ይሄ ባለበት ሁኔታ ላይ እንግዲህ ምን ተከሰተ? ሰን ያስከትላል፣ መሰደድን ያስከትላል። ያን ጊዜ ነብዩ ተጨነቁ ሰለላሁ ዐለይሂ ወሰለም። እዚ ላይ ነው ያላህም እርዳታ ነበር ማለት እንችላለን። ያላህ እርዳታ ለምንለው በዛን ጊዜ አራት ሀያላን መንግስታት ነበሩ። ኪስራ ኢራን ውስጥ ያለው፣ ኢራቅ ኢራቅ ውስጥ ያለው፣ ሞቀውቀስ ግብጽ ያለው፣ አስሃባ ኢብኑ አብጀር ነጃሺ ሀበሻ ያለው። በአጋጣሚ በ610 ነጃሺ ደግሞ ወደ ስልጣን ገብቶ ተረክቦ ነበር የሀበሻን ስልጣን። ያን ጊዜ እንግዲህ ያላህ ጥቆማ ሆነና በሉ እናንተ ተከታዮች ለዚህ ነው እንግዲህ አልጀዚራ ሲኔና ሳውቋቸው አይደለም ነብይ ሬም በመቀበላችሁ በሚያጋጥማችሁ ችግር ወደ አንድ ቦታ ሄዳችሁ ብትጠለሉ መፍትሄ እስከምታገኙ ድረስ አሏቸው። አንቱ ያላህ መልእክተኛኛ በአገራችን በወገኖቻችን ያጣነውን ፍትህና ሀቅ የት ነው እናገኘው? الى الحبشه فان فيها ملكا عادلا فتاوي حقنيا نقصالا لا يضرب ثم بدلا يدرسم ولا يظلم عنده احد ثم جاء حزبوچ بدلا يدرسم وهي ارض سركين يونت مدرنات بروسي ونت افتونا مكاوس يتجغرو تجغو ونت بينور نورو يولو جغر بالتزر يالماچن كو تلكو جغر هون ونتنا حق مطفاتنا سلازي يان سيرواچو دهيما ونت كاله فتكاله እኔ ዳለ ብሎ 12 ወንዶች 13 አራት ሴቶች ከሻኢባ ከመትባለ ወደ በቀጥታ ወደ ማናመሩ ወደ አድሉስ መጡ። ግማሽ ድራም የከፈሉ ሁለት ጀልባዎች ተከራይተው አድሉስ ማለት ግማሽ ድንበርናት አድሉስ ማለት አድሉስ ማለት የአክሱም ወደብ ነበረች። ዞላ ትባላለች። ከዚህ በመስዋ 30 ማይል ትርቃለች። ስለዚህ እዛ ወርደው በቀጥታ ኩነባን አቋርጠው ወደ ነጃሽ መጡ። ወደ ሁለት ወር ከ14 ቀን ቆዩ እዚህ። አማን ያን ጊዜ ነጃሽን የመጀመሪያ ዙር አላገኙትም ነበር። በኋላ ሰማ። ሲሰማ ነጃሽ በአጋጣሚ በተውራትም በእንጅልም በጣም የተካነ ብልህና አዋቂ ነበረ። ሂረቅል ሳይቀር እሱ ጋር ነበረ ቀሳውስቶቹን እየላከ የሚያሰለጥ ነው። ስለዚህ ያንን ሲሰማ በቀጥታ 23 የሚሆኑ ተከታዮችን ወደ መካላከል ሂዳችሁ እስኪ መሐመድ የሚባለው ነብይ ነው እየተባለ ነው፣ አዲስ ጥሪ መጥቷል፣ ሂዳችሁ አረጋግጣችሁልኝ ነው አላቸው። መሐጅሮች በፊት ማለት ነው። መሐጅሮቹ ሀበሻ ላይ እንዳሉ እዛው ያሉ ላካቸው። ሂደው እነኛ ነብይ መሐመድን መካ ውስጥ አነጋገሩ። አገኙአቸው ሰለላሁ ዐለይሂ ወሰለም። ጠየቋቸው ሁሉ ነገር እና ቡጃል ራቅ ብለው ይቆጣጠሩ ነበር ነገሩ። ከዛ በኋላ ነብዩም ካሳመኗቸው ካወቁ በኋላ እስልምና መቀበል ትፈልጋላችሁ ትችላላችሁ ዝግጁ ነን አሉ። እዛው ሰለሙ 23ቱ።
ያንን ሰልመው ተነስተው ወደ አበሽ ሲያበሩ አቡ ጃል ከተላለና እናንተ ኪሎች ይሄ ሰው ያነጋገሩ አሳማኝ ነው ብዙ ነገር አጥፍቷል በሀገራችን ስለዚህ አሁን ሄዳችሁ ሀገራችሁን እምነታችሁን ዜጎቻችሁን ልትበክሉ ነው በዚህ ባዲሱ ጥሪ سلام عليكم لا لم تكر جاهلنا يا ما نغاغر انفلكم بلو متو لنجاشي ريبورت ادرغو يعني غزي سدتهኞቹ እስልምናን ይዘው መጥተዋል የነጃሽም ተወካዮች ይዘው መጡ እስልምና መቼ ገባ ወደ ሀበሻ ምን ለው ሊመጣ ነው ሲላይ ይሄ 615 ላይ ነው ኒውሮባ ቆጣጣር አማ ያን ግዜ ይዘው ገቡ እንግዲህ ሀበሻ ከመዲና በፊት በሰባት አመት ምክንያቱም መዲና ያደረሰው በ622 ነው ጥሪው ሲሪያና ኢራቅ የገባው በ18 አመት እንቀድማለን እኛ ከፈለስቲን በ21 አመት እንቀድማለን ከግብጽ በፊት በ24 አመት ያው ማምሩ ብላስ በነጃሽ ስም እየሰለመው ከማሮኮ ካልጀርስ በፊት በ27 አመት እንቀድማለን ከቱርክ ከኢራን በፊት በ76 አመት እንቀድማለን ከፓኪስታን ከህንድ በፊት በ170 አመት እንቀድማለን ስለዚህ ኢትዮጵያ ይህን እስልምና መስራች ነች አብራ ተባብራከንም ይጋር ማለት ነው አሁን የነጃሽ ሚና ያን ጊዜ ከዛ ከቆዩ በኋላ ሁለት ወር ከ15 ቀን አዲስ መረጃ ይመጣቸዋል ያልተረጋገጠ የመካ ቁረሾች ሰለሙ የሚል በቀጥታ ይሄዳሉ ሲሄዱ ግን የከፋ ነገር በረጋጠማቸው መመለሳቸውም አንድ ጥቅም ነበረው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሄደው ሪፖርት አደረጉ ከዛ መስለም የሚፈልግ አሁን መጠለያ ቦታ ተገኝቷል ሀበሻ በንጉስ ከለላ በኩል ስለዚህ አትቸገሩም ሰለሞኑ ቶሎ የሚባለው ነገር መጣ የመካ ቁረሾችም አሁን ሌላ ጣቢያ ተከሰተ ስለዚህ ጎርፍ ሆነ ባጭር ጊዜ ሁለተኛው ዙር ሊመጣ ነው እስልምናው ማለት ሙስሊሞች ጉዞ ወደ ሀበሻ ወደ 183 ደረሰ የመንሱ እንኳን የሰለሙት ባቡ ሙሰላ ሻሪ በቀጥታ ወደ ሀበሻ ነው የመጡት ስለዚህ እነኛ እዚህ ተከማቹ ቁረሾች አሳሰባቸው ኃይለ መጠቀም ፈለጉ ከአቅማቸው በላይ ነው በነጃሽ ላይ ስለዚህ የዲፕሎማሲ ሽምግልናውን መረጡ አምር ብላ አስተላከ ይዞ የመጣውን ብድጉቦ ስጦታው ማንድ ቢያነጋግር ቅዶታ ደብዳቤው ተዘጋጀ አምር ብላ የዘመኑ ኬሲንጀር ይባላል ብልሁ በሳሩ በመሰረቱ በእናቱ ሀበሻዊ ነው በአጋጣሚ ስለዚህ እሱ መጣ ከመነጋገሩ ቅዶቹም እንደሆነ የታወቁ ናቸው ቀሳዊስቶቹና አማካሪዎቹም በመጀመሪያ ራገኘ ሰጠ ስጦታውን በሁለተኛው ቀን ወደ ቤተ መንግስት አመራ ወደ ቤተ መንግስት ሲያመራ አጋጣሚ ነጃሺ በወጥር ቆይታቸው አረበኛ ቋንቋ ተመረዋል በፊት የሳቸው ታሪክ ረጅም መዛንገባበትም ስለዚህ አምር ኢብኑ አስመጣና አምር መጣን ወዳጄ ምን ይዘል ይመጣሉት አሁን እንኳን ይመጣሁት በአዲስ አጀንዳ ነው ለየት ካለው ካለፈው ይሄ ንግድ ጉዳይ አይደለም አንድ አስቸጋሪ ሁኔታ ተከስቷል በሀገራችን የሀገራችን መሪዎች ልከው ነው የመጣሁት ምንድነው የተከሰተው እኛም ማናቀው ሰውም ማያውቁት አዲስ ሃይማኖት መጣብን አንድ መሐመድ ይባል መሪያቸው እሱ ነው ያበላሻቸው እንደዛ አርጎ ወጣቶችን የማረከ ያሰለመብን ነው ስለዚህ እዛ በጎሳው መካከል ችግር ፈጠሩ ያንን እርምጃ ነው ሸሽተው መጥተው ወደ እርሶ ጋር ተጠልለዋል አሁን አለቆቻችን ሳያነጋግሯቸው መልሷቸው የሚል ጥያቄ ነው የቀረበው ይላቸዋል እሳቸው እዚህ ላይ ደናገጣሉ መጀመሪያ ሰምተዋል አይ ሳላነጋግራቸዋል ውሳኔ አልሰጥም አሉ ጠሩ በአስቸኳይ እንዲገቡ ወደ ቤተ መንግስት ሳያነጋግሯቸው እንዲመለሱ ነበር ጥያቄው ሌላው መካ ውስጥ ገመድ ተንጠልጥሏል መቀጣጫ እንዲሆኑ ለመስቀል የሀገር ሚኒስትር አወጡ ተብለው ከውጭ ኃይል ሊጠቁሙ ጠይቀው ሊዋጉን ነው ተብሎ ተሰይሟል ይሄ ሁሉ ተዘጋጅተው የጠበቁ ነው ማለት የጠበቁ ነው እርግጠኛ ሆነዋል እንደሚመለሱ ግን እነ ጃፈርም ተጨንቀው ነበር አምርን ያውቁታል ብልህነቱን በሳልነቱን ግን ነብዩ ሰለላሁ ዐለይሂ ወሰለም ሱረቱ አልካፍ እና ሱረቱ መርየምን አሸምድደዋቸዋል ወቁል ልሐቁ ሚን ረቢኩም ወመን ሻአ ፈሊዩሚን ወመን ሻአ ፈሊየክፉር ወካንዳ ያወላውሉ ሐቅን ከመናገር እንዳይወገዱ መክሯቸዋል አሸምድደው ነው የመጡት ስለዚህ ወደ ቤተ መንግስቱ ተጠሩ መጡ አሁን ነጃሺ ዳኛ ነው አምር ከሳሽ ነው ጃፈር ተከላካይ ቀሳውስቶቹ ታዛቢዎች የሃይማኖት ጉዳይ ስለሆነ መጽሐፍ ቅዱስን ይዘው ቀርበዋል ከዛ በኋላ ጥያቄው ቀረበ ጃፈር ማስረዳ አምርም ክሱን አቅርቦ ነበር ውሳኔ ሊመጣ ነው አሁን ወደ ቀሳውስቶቹ ዞር አለና ነጃሺ ምን ይመስላችኋል ስለኛ ምን ይመለከተናል እኛ አረቦች ናቸው በቋንቋ እንገናኝ በባህል እንገናኝ በወግ እንገናኝ በቀለማ ነገር ተይዘው ይሰጡታል እሱ ግን አላደርገውም አለ ለመሆኑ አሁን ከተነበበልን ሱረቱን ለመርየምን አንብቦ ነበረ ጃፈር አሁን ከተነበበልን ሙሳ ከኔ በኋላ በአህያ የሚሄድ ነቢይ ይመጣል ያለው ስለ ኢሳ አይደለም ኢሳ ደግሞ ከኔ በኋላ በግመል የሚሄድ ነቢይ ይመጣል ያለው ስለ ሙሐመድ አይደለም ስለዚህ ይሄ ትክክለኛ የመጨረሻው ነቢይ ነው አላቸው ያን ከዛ በኋላ ወደ አምር ዞራልና
ውሳኔውን ሰጠ። ያቺ ውሳኔ እንግዲህ ያለም አቀፈው ደግሞ የሰባዊ መብት ማስከበር፣ የፖለቲካ ጥገኝነት፣ የሃይማኖት ነጻነት፣ ተጠርጣሪ ወንጀለኛ ይባል ማስረጃ እስካልቀረበበት ድረስ በመጨረሻ መጠለያ ምግባቸው ሁሉ ተወስኖላቸው እምነታቸውን በነጻነት ያካሄዱ ተደረገ። እንግዲህ በቋንቋ በቀለም አንገናኝም። ከዛ ቀጥሎ አብዱላ ሲያመጣውን ወርቅ ይዘህ ተመለስ፣ ሙስና መዋጋት ያን ጊዜ ነው የጀመረው። እንግዲህ በነጃሽ ይሄ በ1400 ዓመት በፊት በ615 ይህን ሁሉ ውሳኔ ሰጠ። ለእነሱም ቦታ ተሰጣቸው። አስሩ ወንዶች አምስት ሴቶች ሞተው እዚሁ ተቀብረዋል። የኢትዮጵያ መሬት የተቀበረው አስማቸውን አቅፋ ትገኛለች ማለት ነው። ይሄ ቅርስና ታሪካችን ነው ለኛ እንግዲህ የማይረሳ ለማንም ሀገር ያልተገኘ እድል ነው ማለት ነው። ነብዩን ሰለላሁ ዐለይሂ ወሰለም አሁን ተረጋግተው ስደተኞቹ እዚህ ቦታ ስላገኙ ችግር አልነበረባቸውም። ዳዋቸውን ቀጠሉ። ይሄ እስከ መቼ ቀጠለ? እስከ 621 እንደ አውሮፓ አቆጣጠር። በ621 ላይ ነብዩ ሰለላሁ ዐለይሂ ወሰለም አጎታቸው ባለቤታቸው በአንድ ጊዜ ሞቱባቸው። ያን ጊዜ ለከፍተኛ አደጋ ተጋለጡ። ወደ ጣይፍ ጉዞ አደረጉ። ከዛ ተመለሰው ያን ጣይፍ ማልተሳካም፣ ተደበደቡ፣ ቆሰሉ፣ እግራቸው ደም ፈሰሰበት። ከዛ ተመለሰው መካ ባልሙጣም ቢን አደይ የሚባል ሸምጋይነት ገቡ። ከዛ በኋላ አላህ የኢስራና የሚዕራጅን ጉዞ አመጣላቸው። በዚያው አመት ማለት በመሬት ላይ አጎትህ ሞቱ፣ ባለቤትህ ሞተች፣ መካም ቁረሾች ጥሩ አልተቀበሉህም፣ የጣይፎቹም ካዱህ፣ ስለዚህ እስኪናና እንመካከር የሚል ይሄ 93,000 ሚሊዮን ኪሎ ሜትር ያለው ርቀትን በአንድ ጊዜ ተጉዘው ማለት አንድ አውሮፕላን ጉዞ ቢጀምር ከመሬት እስከ ሰማይ በሰዓት 17 ዓመት ከ6 ወር ያስፈልገዋል። እሳቸው ግን በዛች ባጭር ጊዜ በጅብሪል ጃቢነት ኮንፋየኮን ደርሶ ተመለሱ። ተመልሰው ለመካ ቁረሾች ሲያቀርቡ አሁን ደግሞ የኛም አሁን ሚና ሊመጣ ነው። ኡሙሃኒ ቤት ነበር ያረፉት። ከኡሙሃኒ ነገሯት፣ ሂጀለን ለመካ ቁረሾች ሰማይ ደርሼ እንደመጣሁ ነግራቸው፣ አረ መሐመድ ይገሉሃል፣ ይህን እንደ የማይጠበቅ ነገር ነው ብላ እዚህ ላይ ያዘቻቸው። ያን ጊዜ ባጨቋትና ሲሄዱ እኔ በፌንትኝ ወደቁ ትላለች። ኡማኔም ሰራተኛዋ ነቢያ የምትባለውን ሀበሻ ተከተይና ባክሽ ምን እንደሚደርስበት ሪፖርት አድርግልኝ አለቻቸው። ነቢዩ ሂደው ስለ ላ ሰለም ከነ ልመጣም ቢን አደይ ከነ አቡ ጃህል ጋር ሲከራከሩ በጀርባ ቁማ የነበረችው እንዳጃቢ ጅብሪል እንዳለ ሆኖ አሁንም ያቺ ነቢያ አልሐበሽያ ነበረች። ከዛ በኋላ አልመጣም ቢን አደይ ሂዶ ለአቡበክር አቡበክር ይሄ ጓደኛ እኮ እንደዚህ ማለት ጀመረ ሲል ካለ እውነቱ ነው። ያን ጊዜ ነው ሱድቅ የተባለው። እኛ ግን ከሳቸው በፊት ነቢያ በነቢዩ ጎን ሁና ስትከታተል ነበር እየተቀላቀለች ማለት ነው። ይሄ 621 ላይ ነበር። 622 የመዲና ጣቢያ ተከፈተ። መዲና የመጀመሪያው ባለሙሉ ሱልጣን አምባሳደር ሙስዓብ ብን ዑመር ተመደበ። እዛ ሂዶና አሰድ ብን ኸይጥር፣ እነ ሳዕድ ብን ዑባዳ፣ እነ ሳዕድ ብን ሙዓዝን አሰለመ። እያመቻቸ ነው መድረኩን። ያን ጊዜ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛው ጣቢያ ሲከፈት የመካ ቁረሾች አስጨነቃቸው፣ አሳሰባቸው። አሁን አቡ ሱፊያን ተላኩ ለአጋርነት ለሽምግልና። ሂደው ይሁዶችና ሙናፊቆችን ምንም ነገር ምክንያቱም ከመካ የሚሰደዱትን ልብስ ብቻ ነበር የፈቀድላቸው። ሂደው ለረሃብ ተጋልጠው ነበረ እንዳትረዷቸው ተባለ። ይሄ 622 በነቢዩ ላይ የሞት እቅድ ተሰነዘረ፣ ታዘጋጀ፣ ታቀደ፣ ታለመ በሰይጣን ደጋፊነት። ስለዚህ በዛን ዕለት ደግሞ ሸሽተው የተደበቁ ጋሩ ሰውር የምንለው ቦታ ከጓደኛቸው ከአቡበክር ጋር። አሁን እዛ ደግሞ የማን ሚና ሊመጣ ነው? አሚር ቢን ፎሄራ ይባላል። የአቡበክር አገልጋይ ነበር። መሰረቱ ሀበሻዊ ነው። እሱ ነበር ፍየሎችን እየወሰደ እያጠጣቸው ሶስት ቀን ሲቆዩ ምግብ ሲያቀርብ ነበር እዛ። አሁንም አልተለየም። ከዛ በኋላ ወደ መዲና ጉዞ ሲጀምሩ እንኳ አሚር ብኑ ፎሄራ አብሯቸው ነው። መዲና ደግሞ ሌላ ጥበቃ ያደርጓል። አሁን እንግዲህ አላህ ስብሓነ ወተዓላ እንዲያመልጡ አደረጋቸው። መዲና ሲደርሱ ልዩ ጥበቃ፣ ምክንያቱም አደኛ ወጥቶባቸው ነበር። በተገኘበት ይገደል፣ እሱን የያዘ ደግሞ 100 ግመልን ይሰጠዋል ተብሎ አውጇል የመካ ቁረሽን። መዲና ሲደርሱ ልዩ ጥበቃ ያስፈልጋቸው ነበር። ልዩ ጥበቃው ላይ ማን ሆነ? ማህጃ አልሐበሺ
ቢላል አልሐበሺ ነው የጠባቂዎች ነበር ለነብዩ ሰለላሁ ዐለይሂ ወሰለም። መዲና ያሉ ደግሞ ሐበሾች በጭፈራ በዘፈን ተቀበሏቸው። የመካዎቹ ሲያበሯቸው የመዲናዎቹ ደግሞ ጠላዓ አልበድሩ አለይና ሚለው ያሸበረቁ ተቀበሏቸው። ስለዚህ ሐበሾች ሚና ደግሞ ዛጎርቶ ወጣ። አሁንም ይሄ በ622 ነበር። 623 ላይ የመጀመሪያ እንግዲህ መስጊድ መሰረታቸውን ሊያደርጉ ነው ነብዩ ሰለላሁ ዐለይሂ ወሰለም። ያ መስጊድ ተመሰረተ። መስጊዱ ተመሰረተ በኋላ ሙአዚን አስፈለከ ዳዒ። ያን ጊዜ ደግሞ ቢላል መደባ መጣ። የመጀመሪያ አዛን በሱ ተጠራ ማለት ነው። በአንድ ሶላት 1000 ተመደበ። አንደኛ አዛን ዳዕዋ ነው። አዛን አምስቱንም የእስልምና ማዕከል ያዘ። አሽሃዱ አላ ኢላሀ ኢላላህ ወአነ መሐመድ ረሱሉላህ ሀይ አላ ሰላ ሀያ አለ ፈላ ቢለው ሀይ ሶላት ተገኘ። ወደ መካ ዙሮ ነው የሚሰገደው። ሀጅ ተገኘ። በሶላት ጊዜ ምግብ አይበላም። ጾም ተገኘ። ይሄ በሙሉ ለዚህ በባለቤትነት ማን ተመረጠ? ቢላል። ለዚህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? አልሙልኩ ፊል ቁረይሽ፣ ዳኝነት ወይም ንግስና ለቁረይሽ። ወልቀዳኡ ፊል አንሳር፣ ዳኝነት ለአንሳር ለመዲናዎች። አዳዕወቱ ፊል ሐበሻ፣ ዳዕዋ ደግሞ ይሄ ጥሪ ማለት ነው። አዛን ዝም ብሎ አዛን ብቻ አይደለም። ሰውት ምናኖች በየማረጋቸው በየቦታቸው መጥተው የሚሰባሰቡበት ነው። ስለዚህ ለዚህ ጥሪ በባለቤት እነማን ተመደበ? የማስታወቂያ ሚኒስቴር ተደርጎ ቢላል ሆነ ባለቤት ማለት ነው። ይሄ 624 ላይ ነበረ። ይሄም ክብር ሁለተኛ አገኘ ማለት ነው። በአጋጣሚ ቢላል ቢረባህ ንስሙ፣ ግን ነቢዩ ሀበሻን ሲያከብሩ ሲያይ ቢላል አልሐበሺ ተብሎ ተሰየመ። ለዚህ ብለው ዩስተሐቡ አን የኩነ ሙአዚኑ ሀበሺየን ይላሉ ሻፊዒዎች። ከዛ ቀጥሎ ደግሞ 625 ላይ 24 23 መስጊድ ተመሰረተ ብለናል። 24 ላይ የበድር ጦርነት መጣ ተፈቅዶላቸው። በበድር ጦርነት ደግሞ የመጀመሪያ የተሰዋው መሐጃ አልሐበሺ ነበረ። የመጀመሪያ ሻዳ ግን መላእክት ወርዶ በተወገበት አሁንም በዛ መድረክ ላይ አለን ማለት ነው። ይሄ 625 ላይ ነው። 627 እንመጣ ነው። 627 26 ላይ 26 የመጀመሪያው ነው። ሱልህ አልሁዴቢያ የሚባለው ተደረገ። ከዛ እንደ ሂጅራ ነው። አሁን መጣው 6 ላይ ሱልህ አልሁዴቢያ አድርገው ወደ መዲና ሲመለሱ ያን ጊዜ አንቀጽ ወረደ፣ ምዕራፍ ወረደላቸው። ሱረት አልፈትህ መካን እንደሚከፍቱ አበሰራቸው። ነቢዩ ከዛ በፊት ለማንም ንጉስ፣ ለማንም ሀገር፣ ለማንም ዜጋ ስለሙ የሚል ጥሪ አላስተላለፉም ነበር። ያን ጊዜ ነቢይ ነኝ የሚለው ነበር የሚያስታውቁት። ያን ጊዜ ግን መልእክተኞቻቸው ስለሙ የሚል ጥሪ እያዙ፣ ደብዳቤ እያዙ መንቀሳቀስ ጀመሩ። ሁሉም በየንጉሶች ተጓዙ። ወደ ኪስራ ሄደው ደብዳቤውን ቀደደ። ወደ መቀውቀስ ሄደው ጉቦ ላከላቸው። ወደ ሂራቅል ሄደው አውዳታ። ወደ ሀበሻ የመጣው ግን አብደላ ዶሜሪ ደብዳቤውን ሰጡት ለነጃሺ። ወረድ ቀደም ብሎ ስለ እስልምና ሚያቃል ግን ወረድ ብሎ ከዙፋኑ እስልምናን አወጀ ተቀበለ። ይሄ 600 ማነው በስድስተኛው ዓመተ ሂጅራ ነበረ። አሁን ከዛ ቀጥለው ነቢዩ ሰለላሁ ዐለይሂ ወሰለም ምን አደረጉ? በሰባተኛው ዓመት ሂጅራ ደብዳቤ ጻፉ ለንጉስ አስሐማ። አንተ ጋር ያሉትን ስደ መካ ሊከፍቱ እየተዘጋጁ ነው። አንተ ጋር ያሉትን ስደተኞች በሙሉ መልስልኝ አሉት። የሀበሻ ያሉ ስደተኞች መጠባበቂያ ኃይል ነበሩ። ሁለተኛ ረምላ ቢንት አቢ ሱፊያንን ወኪል ሆነህ ዳረኝ አሉት። እዛ ተሰዳ 16 ዓመት የቆየች ባይሰልምን ኖ ወኪል ባልሆነ ለነቢ እሱም ያንን ትእዛዝ በመቀበል የረምላን ጋብቻ ሊፈጽም ነው። ነቢዩ እኮ መዲና ከሄደ በኋላ ሰለላሁ ዐለይሂ ወሰለም ሊያገቧት ይችሉ ነበር። ለምን ነው ነጃሽን የመረጡት? አንደኛ ጋብቻ ስነ ስርዓት በእስልምና በነጃሽ አማካኝነት እንደጀመረ የሱን ክብር ለመጠበቅ ነው። የሴቷ ዒድ አራት ወር ከአስር ቀን ማለፉ ማረጋገጥ፣ ወኪል መኖሩን ማረጋገጥ፣ ምስክሮች መኖራቸው ማረጋገጥ፣ ማህር መክፈል፣ ግብዣ ማድረግ፣ ይሄ በሙሉ በነጃሽ ይጀምራል። ለዚህ ብሎ ዛሬ 2 ቢሊዮን ሙስሊም በዓለም ጋብቻ ሲፈጽም በነጃሽ ሱና ማለት ነው። ነጃሽን ለማስታወስ ለማክበር ነው። ከዛ በኋላ 2 መርከቦች አዘጋጀ። ነቢዩ የተዘጋጀ ነው መካን ለመክፈት ልጆቹም ጭምር ሰራዊት። ነጃሽ በአጋጣሚ 7 ጊዜ ሰራዊት ልኳል፣ ድጋፍ ሰጪ አካል ለነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ምን አደረገ? እንግዲህ ነጃሺ 2 መርከቦችን አዘጋጀና አንድያው መርከብ ላይ ስደተኞቹና 18 ሀበሾች ያሉበት፣ ሌላኛው 60 ያሉበት፣ የሱ ልጅ አሪሃ ያለበት፣ አንድኛው አቢነዘር የሱ ልጅ ያለበት፣ ማለት ልጆቹም ሳይቀሩ ላከ በሙሉ። ከዛ ቀጥሎ ደብዳቤ ላከ ቀይ ባህር ላይ ሲሸኛቸው፣ አንተ ያላህ መልእክተኛ ወደ እርስዎ ጋር እንዳልመጣ አገሬ ውስጥ ትንሽ ችግር አለብኝ፣ ልጆቼውን ልኬልዎታለሁ፣ ግን በአስቸኳይ ና የሚሉኝ ከሆነ ዝግጁ ነኝ ለመምጣት ብሎ ጻፈላቸው። ተቀብሏል። ተቀብሎ ማለት መጋጋ ብቻ ስነ ስርዓትን ፈጸመ። ልጆቹንም ላከ። ልጆቹም ሰልመዋል። ሁሉም ስልሳዎቹ ጋር ሀገር ሄዱ፣ ሰልመዋል። ስለዚህ ይሄ ከዛ በፊት ግን
أحد طورنت مالت بس وستنيو عمت هجرة أحدو سبتك هادو طورنت لاي أرباه لت يميونوها بشوي تساتفو أدر دوان كذي كان جا شهد سراويت نقاف سجاكار الساتو عندشينا بريزو مطوط عبدالله بن أبي بن سلول سوس مطوني زوباتشو سملس يكن راجو سبات مطونا بر ورجوش وده سوستشينا يزوي مطوط سلزي بزالي بقافش شونا برا أرباه لت يميونوها بشوي تعبرو تساتفوان ጦርነት ላይ ቆሰሉ ነበር ኢብን አባስ እንደዘገቡት የመጀመሪያ ደሞዛ ጦርነት ሜዳ ላይ በሰረቱ ሀበሻ ይሆናል ሚክዳድ ኢብን አስወድ የተሰዋበት እለት ነበርና ሐምዛ ጋር ለማንኛውም ይሄ እንግዲህ በጦር ሜዳም አልተረዩ ማለት ነበር ሁሉ ቦታ ላይ አሉ አሉ ሀበሻዎች የሌሉበት ቦታ አልነበረም በ7ኛው አመት በ628 እንደ አውሮፓ ቆጣጣ ስደተኞቹ ተመለሱ ነብዩ ዝግጃታቸውን አደረጉ በ629 እንደ አውሮፓ ቆጣጣ عمر بن العاص بدنجت ود نجاشي غاي متال سيمتا عمر مكرن سما سلمنا لك النبي دغافي ونيوتال سلم سلمنا بنجاشي اوجه صحابي يا جكنا بنجاشي اجبتابي اسلم كذا بوالا بالهيده دغافن محمد قالت النبي يتنكساكسو نبرو يان غزي يازغاجنو هيلاچون عثمان دغافي عينو ود مكه غزاچون جمرو ب 630 مكه تكفتت አስር ሺህ ሰራዊት ይዘው በዛን ጊዜ እንግዲህ ከተከፈተ በኋላ የነብይ ችግር አለቀ አሁን የቀኑ መድረክ ሊመጣ ነው ካዕባን የማጽዳት ሁኔታ ነብዩ መካን ሲገቡ መጋጣሚ ኡሳማ ምዘድ ግመላቸው ላይ ነበር ከዛ በኋላ ሰለም 360 ጣቁቶች ቢስሚላህ አላሁ አክበር ሲሉ ወይም ቁል ጃል ሐቅ ጅባ ቁል ጃል ሐቅ ወታ ቀልባት ሲሉ ረገፉ በሙሉ የመጨረሻው ሁበል ነበር ያን ከጨረሱ በኋላ ሁለት ረካ ሰግደው ወደ ውስጥ የመግባት ሁኔታ አስፈልጋቸው ዑስማን ኢብኑ ጦልሃ ነበር ቁልፉን ያዘው አምጣሉት ከፈተ ማን ነው ይዘገቡት ካዕባኔ ውስጥ አካሏን ለማጽዳት አቡበክር አልገቡም ከሳች ጋር ዑመር አልገቡም አልገቡም ብቸኛ ገቡት ቢላልና ኡሳማ ኢብኑ ዘይድ ነበሩ እነሱ ይዘገቡ የውስጥ አካሏን ያጸዱት እነኛ ሁለት አባሾች ናቸው ሁለቱም ያን በኢብራሂምና በእስማኤል ስዕል የተበከለው ሁሉ ያንን እየቀዳዱ ደውተው የነብዩላህ ኢብራሂም ዱዓ ተክባራ ይሆነ ወጧሂር ቤቲየ ሊጣኢፊና ወልአኪፊና ወርኩዕ ሱጁድ ይብለው ከታደሞ ወባዓት ቢም ረሱላ ሚን አንፉሲ ሚትሩ አለይ ማያትኩ ዘከሂም ወዩዓልሙሁ ኪታብ ወልሂክማ ይብለው ተክባራ ይሆነ በነማን ባንን ካባ መስዳት መቃሙ ኢብራሂም ውስጥ ነበር ያለው አውጥተው ውጭ አስቀመጡት ይሄ አሻራቸው ነው ከዛ ቀጥሎ ደሞ ንግግር ሊያደርጉ ነው 3000 የሚሆኑ ቁረይሾች ተቀመጡ አልፍ ለቤት እዛ ንግግር ሲያደርጉ ከግራና በቀኝ ኡሳማ እና ቢላል ነበሩ ከደም እንደደም ተጠበቁ ሲሏቸው አንተ ወንድማችን ልጅ በቃ እዛው አንተ መጥላካ 10000 ሰራዊት አለ ከነጎራደው ቢፈልጉ ይሰይፉ ነበር ከዛ የዙህር ሶላት ደረሰ ውጣና አዛን አርጋሉት ቢላል እዛ ወጣ ስነዋ ዝምባለብኝ የመጀመሪያ አዛን የመጀመሪያ መካን ስለ ማን ያረጋግጥ ያላህ ቤት ለባለቤቱ መመለሱ ካዕባው በሰማይ ለቤት ማሙር አለ መላእክቶች ስጁድ ይወርደዋል ሹክር ለላህ ቤቱ ካገር ነጻው ነው በመመለሱ አንድ ኳስ ከቤት ማሙር ብትወረውር ካዕባ ላይ ነው ያርፈው ካዕባ በጋጣሚ በጥናት የተገገጠው አሁን የመሬትን ብርቱና ተገኘች ስለዚህ ያና አዛዚ ጀመር ገና ያልተዋጠላቸው ቁረይሾች ዙሪያውን ተቀመጡት ምን አይነት ጉድ መጣብን አሉ ይሄ ባሪያ እዚህ ተቀደሰ ቦታ ላይ ወጣ አባታችን ትላንት የሞተው ምንኛ ድለኛ ነው አሉ ያቡጃል ልጅ አባቴን ሳይ በሞቱ ጥሩ አላል ያሙ ነበር አቡ ሱፊያን በጀርባቸው ቆሟል እኔ አንድ ነገር አልተነፍስም አንድ ነገር ብልቼ ቆምኩባት ተጠርሄዳለ መሐመድ ተናገራለች ጅብሪል ወዳው ከተፋለ ያ ዮሐናስ እና ከለክናኩም እንደከረን ኡንዛ ወጀአልናኩም ሹዑበን ወቀባኢለ ተዓረፉ ኢና አክረመኩም ኢንደላህ አትቃኩም ይሄ ስራ ልዩነት የቀለም ልዩነት ባላህ በኩል ምንም ቦታ ነው የሚያወድም አንቀጽ ወረደ ዛሬ በገራችን የብሔር ብሔረሰቦች ብልቀን ብለና ከባለን ያን ጊዜ ነው ግን አንቀጽ ወርዶ የሰረሰው እናንተ ሰው ልጆች በቀለም ሳይሆን በገዘብ ሳይሆን በውፍረት ሳይሆን ለአላህ ተቀባይ የሚኖረው በልቡ ባለው እምነቱ ነው የሚለው ይሄ መጀመሪያ በቢላል አማካይነት ይወረደ ነበር ከዛ በኋላ እንደማንም 19 ቆዩ ወደ መዲናቸው ተመለሱ ከዛ ተመለሰው ደግሞ የተቡክ ጦርነት ነበር ከተቡክ መልስ መስጂድ ድራር የሚባል ነበር ለነብዩ የታቀደ ከላይ ድንጋይ ወሮ ሊያፈርሱባቸው አላህ በጅብሪል አማካይነት አጋለጣቸው ሄዳቸው ቶሎ አፈርሱልኛል ዋሺ ኢብኑ ሐርብ አንዱ ተተላከው ካፈረሰው ነበር ያን ጊዜ ሀበሽ ዋሺ ኢብኑ ሐርብ ዘን ገደረው በኋላ ግን እንትና ነገደለ ነው ያ ይሄ ነው ሙሰለመተል ከዛብ አንድ ባንድ ያንን ግን መስጂድ ድራር ለማፍረስ
አንዱ ከተላከው እሱ ነበር። ይሄ በዛን ጊዜ ነው። አጋጣሚ መካ በተከፈተች ባራቶር የነጃሺ ህልበት መጣ። ለነብዩ በወሒ መጣላቸው። የነጃሺ አስፈላጊ አከተመ። ሰማክ ሰራዊቱን በሰሙንም ልኳል ወደዚህ። ስራውን ጨርሷል። ስራውን ጨርሷል። ተግባራዊ የሆነ መካ መከፈት። ያን ጊዜ በጅብሪል ወሒ መጣላቸው። ሶላተ ጋይብ በሱ ጀመሩበት ለሱ ክብር ሲባል። ከዛ በኋላ እጀተን ወደ አላረኩ ነው በ633። አሁን እንግዲህ የመጨረሻው ዋዜማ 124 ሺህ አማኞቹን አፍርተዋል። ሀጅ ወጡ አሁን ለሰራው። አሁንም የቢላልና የኡሳማ ክብር ሊታይ ነው በዛ ዕለት። ልክ ማዕረፋው ነው ሊመለሱ ሲሉ አዋጅ መጣለ በጅብሪል አማካይነት። አሁን ያ ቢላል አንስተና ሰኢለይ ማብራት የለም ሚክሮፎን የለም። ጅብና ኡሳማ ጮኸ። ቶሎ ተሰባሰቡ መግለጫ አለ አስቸኳይ መግለጫ አለ። ምንድነው ሱሉ አሁን ጅብሪል መጥቶ ካለ ዛሬ በዚህ ቦታ ለተሳተፈ ሁሉ ምህረት ያደርጋለሁ ብሎ መግለጫ ሰጠ ወይ ውሳኔ ሰጠ። ዑመር የሮጡ መጡና ለዛሬ ሁለት ነው ወደፊትም ለወደፊትም አሉ በዚህ አጸደቁት። ከዛ ኡሳማ ቢን ዘይድን ፈልጉልኝ አሉ። ሰው የሚመኘውን የሚጠብቀው አንዴ ጎሳ መሪ ትልቁ ወፍራ ይመጣል 18 ዓመት ጩጭ። ከዛ እሱን ይዘው ግመላቸው ላይ ወደ ሙዝደልፋ ሄዱ። እንግዲህ ሀጀተል ወዳቸውን በዚያ አጠናቀው ተመለሱ በ630። አሁንም ምንድነው ስንብታቸው ተቃረበ። ኡሳማ ቢን ዘይድ የሮማውያን እቅድ ነበረ ሂዶ የማስጠንቀቂያ የመጀመሪያ ፊልም እንዳደረግ 3000 ሰራዊት ይዞ ወደ ሻም ሄደ። የሱ ጦር ነው መጀመሪያን ምዕራፍ ወይም የስደቱን እንትን የጂሃዱን ምዕራፍ የከፈተው። ከዛ ሳቸው ህልፈት መጣ። በህልፈታቸው ደግሞ አሁንም የኛ ክብር ሊኖር ነው። ልክ ሲታጠቡ ሲዘጋጁ አባስ አጎታቸው ፈضል ቀይተም አሊ ነበሩ የሚያጥቧቸው። ሌሎች 3 አበሾች አሉ። ውሃ ያቀርቡ ነበር ቢላል ኡሳማ ሸክራ ለልሐበሺ ልዩ ካዲማቸው የነቢዩ ስለ ላ ሰለም። ያን ጊዜ ከጨረሱ በኋላ ቀብሩን ጣልሓ ከቆፈረ በኋላ ቀብሩ ላይ ገብተው ኡሳማ ቢላል ሸክራን ቀይተም አፈሩን ደልድለው አስተኟቸው። 3 ሀበሾች ናቸው ሲያስ ሲወለዱ ማለን ሲሸኙ ማለን ማለት ነው። ለዚህ ብሎ አንዱ ትልቁ አሊም ምን ይላል እና ሐሚድ ሼክ ሐሚድ ነብነ ከአኔ ለአፍጋኒ መዲና የነበረ ነቢዩን ስለ ላ ሰለም ባየሁ ቁጥር በዙሪያቸው ማየው ሀበሾችን ነው። ምን የሆነ ይህ ምስጥር አለ። እንግዲህ ፍቅራችን በዚህ መልኩ ነው። አጋጣሚ ይሄን ይመስላል እንግዲህ ታሪኩ እስኪያለት አልፈታቸው ድረስ እንሻላ ባጭሩ ነው ይሄ አባጭሩ ነው። በሰፊ ብንገባበት ረዥም ሰዓት ይወስድብናል። አፍ አስከፍቶ የሚያስቀር ታሪክ ነው። ብዙ ነገር ነው ያነሳ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከውልደታቸው እስከ ህልፈታቸው ድረስ ሀበሾች ከጎናቸው ነበሩ ማለት ነው። ይህ ትልቅ የሆነ ክብርና ትልቅ የሆነ ፈዳይል። ሌላ ማንሳት የምፈልገው ነገር እነዚህ ሀበሾች ከነቢዩ ዓለይሂ ሰላቱ ወሰላም ጋር ብዙ ለፍተዋል፣ ብዙ ታግለዋል። በእያንዳንዱ ክስተት ላይ አሉ፣ እጃቸው አለበት በእያንዳንዱ ነገር ላይ ማለት ነው። ይህን ሁሉ አድርገው ይህን ሁሉ ለፍተው ትሩፋታቸው ምንድን ነው? ምን የሚያገኙት ነገር አለ? ከሌላ ሀገርስ ልዩ የሚያደርገን ነገር ምንድን ነው? አላህ ስብሓነሁ ወተዓላ ዘንድ የተቀጠረ ነገር አለ ወይ? ስለ ሀበሻ ትሩፋቱ ምንድን ነው የሚለውን ነገር ይህ ትሩፋቱ ወደ አያት ወደ አንቀጹ እንመለስና ኢና ላኑዲዑ አጅረ መን አሕሰነ አዕመላ ሀል ጀዛኡ ልኢሕሳን ኢላ ልኢሕሳን። ዝም ብሎ አልተውንም። 30 የሚሆኑ የቁርአን ለፍዝ ማለት ቃላቶች በአማርኛ ወርደዋል በሀበሻ ቋንቋ። 23 በቁርአን አንቀጾች እኛን የሚያሞግሱ የሚያወድሱ የሚያከብሩ አንቀጾች ሰበብ ንዙል እንለዋለን። የወረዱበት ምክንያት 23 የቁርአን አንቀጽ አለ። 27 የነቢዩ ልዩ አቋም አለ እኛን ሀበሻን የሚያከብሩበት። 30 የሚሆን ሀዲስ ነቢዩ ሀበሾችን በማሞገስ በማወደስ የሰጡት አለ። ከነዚህ ውስጥ ብቻ እንደው የተወሰኑትን ቀንጠብ አድርገን ማውጣት እንችላለን። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ከዕለት ዕለት ወደ 32 የሚሆኑ ሀበሾች ከነጃሺ ይመጣሉ መግዲና ውስጥ ማለት ነው። በአሁኑ ጊዜ ባበ ጅብሪል ይባላል ወይም ደከተላኳ ትባላለች። በዚህ ነው የምትታወቀው። አህል ሶፋ የሚባሉት የሚደረደሩበት ነበረ። እዛ ነበረ ነቢዩ ስ ሰለም የሚመጣውን እንግዳ ሁሉ የሚያሳረፉበት። ስለዚህ ፕሮቶኮል ነበራቸው። አሊ፣ ኡሳማ፣ ሐሳን የፕሮቶኮል ክፍሉ ነው። እንግዳ ይመጣል ያሳርፋሉ። ከዛ በኋላ ነቢዩ ሂደው ስ ላ ሰለም ይነግሯቸዋል። ተረጋግተው ይመጣሉ። ከዕለት ዕለት ግን 32 የሚሆኑ ከአበሻ ከነጃሺ እንግዳ መጥቷቸዋል። በፈጣን ደረጃ ይመጣሉ። እያቀፉ 32ቱንም ይስማሉ። እያቀፉ ሲስሙ ቴምርና ውሃ አምጡልኝ አሉ። ያጎርሳሉ፣ ይስማሉ፣ ዱዓ ያደርጋሉ። ያን ታይቶ ተሰምቶ አይታወቅም። ራሳቸውን የሚከድሙ ራሳቸው ናቸው የሚከድሙ። አላህ ያሳየ እንግዲህ ሷሂበ ሸፋዓቲል ኩብራ
عرشم بقر ويرقطوا وامسايا يتاتوا ورقطوا التي عبشا علماء وسماء يا يتكبر نبي كومو إياكف ياقرسوا ياستنى قرسوا يقابلنا يا بشانو تكتاو جاجا بروتوكول منا لاتشو أنتو الله ملك تنيار سو عرفي بلو إن ينقلوا تشون الناس تنقلوا لطن هاي اللي كساتشو فلقالو يا قاسا ورق عن البرم برع عن البرم مكين عن البرم بيت عن البرم بوت عن البرم عند دعا نبر اللهم احفظهم واحفظ ساكنتهم لذينو يا بشا سلمنا يا نبي دعا يا اللبت ميسترنو يا فلقا عطي بمتا يا فلقا هاي اللي بمتا يا فلقا تانك بمتا منم لا يدرقوا عجلهم دون سبب يسفلق عن لبت أبك إيجي يا بشا سلمنا جيك أدقانو عندي سو عندي نقص دفر اللبيل ينقصوا تشنتاري كده حالا تمل زي راسو تفعل راسو ما تياوي هنا المكسب تيوان بتاع ممكن هاتو مين الجدع مستجاب غير أمر كامع مستجاب على النور يا أيها الذين آمنوا صلوا عليه بلو الله سبحانه وتعالى بلا زز نبر سلزي أنا الجدع يا اللبت إيه عنده تروفاتنا ليلا ودمو زيولا من رسول من دلالة من دلالة بنبرو الصحابي وجهت الشجروتن كذي سك وصلوا أمر كتا أمر كتوال سورة المنافق منافق الله يا مدينة يهودنا منافق وجه هم الذين يقولون لا تنفقوا على من عند رسول الله حتى ينفضوا سيل ين يعلموا كذي سنكتنا ونبينا سفكنا وسوى الدلوان سورة القصص لاي كام ساولت كام سامس إن يعني ما مقرس أنك ساقين يالا سورة زين كذاك تلو سورة نبي داول لاي هذا شوش اسكان نقوى جدرس اندان نقوى جو عدرا نزازي نبي ياوي قالات رو اهن اتاسم مقصف جوان بتا سورة زيه لنيا بچانا اتسات امالا دير جزاك الله خير ايه تروفات عشان نبيلال ان امو ايمن ان نجاشي لا بركتو تنقر كنبيو عليه الصلاة والسلام بس هاتشو عما كاين نتدقمو بزيغا كنينو نقر عنا طيب ايه يقدم تاريخ عشان بنبيو صلى الله عليه وسلم زمن ينبرو حبشوج لإسلام يا بركة وتنقر من دنون طيب اهون يالوس اتوبياويان وينقمو حبشوج لإسلام يا بركة وتنقر اللوي اندازي امتاي نقر يا بركة سيالو نقر اللوي باهون زمن بالن بس زمن حبشوج ان اسلام سيدنسا بمن اينو تونيتانو من نساو تاريخ اللن وي ساعتاتشن يالك اسلونا اترار او اجنا اترار كيسا تهلو اقاط امي حبشوج امست كفرانا كنتو البن بيوزوريا يصحبة ودا جنة بان النبي جن يجيب عندي ديكا صحبي بلال بان ديكا بيتشا إن يأكل بلال هيا أمتنا يقيو وما يمن سكره هو تاتشو ورسنا يقيتشو سلزي النجنة هبشت عن النجنة إن دالكوت يصحبة يا نبي وقت جنة مالتنا بركة جنتنا يا جهادنا جنتنا يا هجرانا جنتنا يا سبك بما جمراتر ونما كمل الدل ما جنتنا تمام ايه والله هبشوش تكون هتفون نبانا سلازي هبشوش بنبي يزوري صلى الله عليه وسلم عندنا ساتشون بمخدم شكرا للحبشي لكيت الحبشي غلام الحبشي وندوشناتشو زوم اكبر الحبشي زوم هدم الحبشي نائل الحبشي سعيد بن بكير الحبشي وندوشناتشو كسيتوشو دمو ومعيمن سائرة غفيرة نبي عسالي كان نجنالا يساتشون حديث ومزقب دمو أبي بكر الحبشي نائل الحبشي سكيب الحبشي إن مثال سرالو حديث بمزقب ما سوق قيادة يطر مرنة أسامة بن زيد وحشي بن حرب فيروز الدلمي معجع الحبشي أيمن الحبشي خالد بن رباح أسلم الحبشي يسار الحبشي جعل الحبشي أنجس الحبشي أبراهام الحبشي نكينيالا في مجال الدعوة بلال الحبشي في مجال الدبلوماسي عمرو بن العاص في مجال البعثة دادر درجة نجاشنا عمر بن الخطاب حصلت بلالك آياتاتكو بناتاتكو مسرتاتكو حبشانتكو بكاتاني أمير المؤمنين النسون الناقينيالا بتصوف بزهد أبو الخير التناني ثكيف الحبشي ريان الحبشي ريحان الحبشي عمبر الحبشي كافور القصي ياقوت الحبشي الناقينيالا بدعوة بتنسى سعيد في بن جبير عطا بالرباح الحبشي إني مفتوش نبر وزمانه صحيح بشعر بخطابة بكتب حساس نصيب الرباه خفاف بن ندبة عاكم الحبشي السليك بن سليكة عنترة بن شداد قدرين برو أبو دلامة نعمان مسلم بن خالد يزيد بن حبيب أحمد عبد اللطيف الجبرتي عبد الرحمن أنني ينقديك بكتب تنتن بحكمة ببلهنة لقمان الحبشي الناقين يالا انقديك أنني مساسلو أهون ينبرو كذاب ولا يزاي سلمنا إنها سلمنا اندي وردينو حبشا لاي عالتبك كلب قلن يا حبشا نواري ووج
አስራራት በመቶ 86 በከተማ 76 በመቶ በገጠር ስለሆነ እስልምና አልተበከለም እንደወረደ ነበር። ለዚህ ብሎ አበሻም ለቀይ ገዥዎች አልተበገረችም። አረቡ ዓለም ሲበላሽ ቋንቋው አረበኛው ሲበላሽ ምን ሲበላሽ የሀበሻ ግን ቋንቋ እንዳለ አረበኛውን ተበቆ ከዛ ወጥተው ነው በአረቡ ዓለም ተሐድሶ አረጉት። የሀበሻ ዑለማዎች ግብጽ ብትሄድ ታገኛለህ፣ ቱርክ ብትሄድ ታገኛለህ፣ ሳውዲ ብትሄድ 82 በላይ ዑለማዎች ታገኛለህ፣ ወደ ኢንዶኔዥያ ብትሄድ ታገኛለህ። ስለዚህ ከገጠር እዚህ የሚፈርሱት የሀበሻ ዑለማዎች በአረቡ ዓለም በመስቀል ጦርነት በእንግሊዞች የተበታተኑትን የእስልምና ተሐድሶ ያደረጉት የሀበሻ ገጠር ዑለማዎች ናቸው። ለዚህ ብሎ የሀበሻ እስልምና ተሐድሶ አይሻም ያልተበከለ እንደወረደ ነው። ጾሙም እንደዛው ነው ማለት እንችላለን። ሱብሃንአላህ። طيب ኢንሻአላህ መጨረሻ ላይ ማንሳት የምትፈልገው የታሪክ ተመራማሪ ነው። በተለይ ደግሞ በሀበሻ ዙሪያ ብዙ ታሪኮችን አጥንተዋል። አሁን ላለው ትውልድ የሚያስተላልፉት መልእክት አለ ወይ? አሁን ላለው ትውልድ ታሪኩን ያውቃሉ? በትክክል ታሪኩን ያውቃሉ ወይ? ያለውን ደረጃ በእስላም ያለውን ደረጃ አብዛኞቻችን አናቆም ይሄንን። ስለዚህ አሁን ላለው ትውልድ የሚያስተላልፉት መልእክት ነው። አዎ እንግዲህ አሁን ያለው ትውልድ ምንድነው? እኛ ከወቅታዊ ሁኔታ ይሄ እስልምና ሃይማኖት ዓለም አቀፋዊ ይዞታ ያለው ነው ብለናል። ከሁለት ቢሊዮን በላይ አማኞችን አፍርቷል። በየቀኑ በሺህ የሚቆጠር እየገባለት ነው ያለው። ተአምሮች እየታዩ ነው ያሉት። የእስልምና ተአምርና ታላቅነት በታወቀ ሰዓት ሀበሻም እንደ ሀገር ሀበሾችን እንደ ሀበሻ ንጉስ እና ሰሃማ እንደ ንጉስ የነቢላል ታሪክ አብሮ የሚወሳ የሚታይ ነው ሙአይመን። ስለዚህ ሌላው ዓለም ያከብረዋል፣ ይሞትለታል፣ ይታገልለታል። በእነኚህ ሰዎች አደባዎች ሰይማሉ ያሉ። ዋናው ነገር ምንድን ነው? እኛ እስልምናው መስራች ነን። ምንም አንቲ ሙስሊም በንታ አንቲ መስተመጣል። ዋናው ነገር ግን እዚህ ላይ ሀበሻ ውስጥ የነበሩትም ንጉሶች ይህን ታሪክ ካዱት እንዳይታወቅ አደረጉት። ሙስሊሙ ማህበረሰብ አርብቶ አደረና አርብቶ አደረ እንዲታጠብ ተደረገና እንዳያነብ እንዳይጽፍ ተደረገ። ገደብ ተጣለበት። ከነ መኖሪያውም በኢትዮጵያ የሚገኙ ሙስሊሞች ተባሉ። ስለዚህ ይህን ታሪክ እኛ እናወቀው እንጠቀምበት ስንል፣ ለትውልዱ የሚወቀው ስንል በኢንቨስትመንትና በቱሪዝም ዘርፍ የሚኖረው ክብር ከፍተኛ ገቢ የሚያስገኝ ስለሆነ በዚህ ከፍተኛ ገቢ ስራ አጥነት እንቀርፋለን፣ ድህነት እንቀርፋለን፣ የሀገራችንን ክብር እናሳውቃለን። በውጭ ከሚዘርፉት ይህን ክብር ታሪካችንን ማዳን እንችላለን። ለአሁኑ ትውልድ የምመክረው አሁን የአንተ ጊዜ የመጽሐፍ የማንበብ ጊዜ ስለሆነ ታሪክን የማወቅ ግዴታ አለብህ። ስለዚህ መረጃዎችን ጠይቅ። እኛ ይቺ ትንፋሻችን እስካለች ድረስ ለማስተማር ለማበርካት በተቻለ መጠን ዝግጁ ነኝ። በዚህ ቃል ገብቼ ነው የምለየው። ጀዛኩሙላህ ኸይር ባረከላሁ ፊኩም። ውድ የሆነና የተከበረ እንደተመለከታችሁት ታሪካችንን ስንቶቻችን በረን ትሩፋት እንደነበረ ብዙ እኔስ እናንተስ ደግሞ ይህን ታሪክ በደንብ እናውቀዋለን ወይ? ማወቅ ብቻ ሳይሆን አሁን ባለሁበት ዘመን ደግሞ ለኢስላም ምን ማበርከት አለብኝ፣ ምን መስራት አለብኝ የሚለው አእምሯችን ውስጥ አለ ወይ? እነ ቢላል፣ እነ ኡሙ አይመን፣ እነ ነጃሺ ብዙ ጊዜ ይደጋገማል ስማቸው። የሰሩት ነገር ስላለ ነው። እዚህ ዱንያ ላይ አስቀምጠው የሄዱት ነገር ስላለ ነው። እኔስ ደግሞ ነገ ወደ አኺራ ብሄድ፣ ነገ ብሞት ሰው አይቶ እከሌ እኮ ነው ይህን ነገር ያደረገው የሚልብኝ መልካም ነገር አለኝ ወይ? ስራ አለኝ ወይ? ታሪኬን በደንብ አድርጌ አውቅ ያለው ወይ? ተምር ያለው ወይ? የሚለውን ነገር ራሳችን ልንጠይቅ ይገባል። አላህ ሱብሓነሁ ወተዓላ ረመዳናችንን ይቀበለን። አላህ ሱብሓነሁ ወተዓላ ቂራታችንንም ይቀበለን። አላህ ሱብሓነሁ ወተዓላ የምንሰራቸውን ዒባዳዎች ወደ አላህ ሱብሓነሁ ወተዓላ የምንቃረብባቸውን የተለያዩ መልካም ነገራዎችን አላህ ሱብሓነሁ ወተዓላ ይቀበለን። የዛሬው ፕሮግራማችን እዚህ ላይ የሚቋጭ ይሆናል። የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ በተመሳሳይ ጊዜ እስክንገናኝ ድረስ ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Oh,